በኢትዮጵያ የዘመናት ታሪክ ውስጥ ተኳሽ ካለው የጦር መሳሪያ ባሻገር ጋሻ ጦርና ጎራዴ ታጥቆ ለውጊያ መሰለፍና ጠላትን ተዋግቶ መቅሰልም ሆነ በጀግንነት ግዳይ ጥሎ ሕይወት መክፈል እጅግ የሚያኮራ ተግባር ሆኖ ዘልቋል። ኢትዮጵያን ለመቀራመት በየዘመናቱ የተነሱትን የሱዳን መሐዲስቶችና የቱርክ ወራሪዎችን የግብፅ ጦረኞችንና የአውሮፓ ቅኝ ገዢዎችን ከሀገሩ ምድር ለማስወገድ ኢትዮጵያዊ ጀግና ሲፋለም እንደ ወታደር በሕግ ተደራጅቶ በአንድ እዝ እየተመራ አልነበረም። ለጦርነት እየተገባ ትጥቅ ሳይኖረው ደረቱን ለጥይት አረር፣ ግንባሩን ለመድፍ ጥይት እየሰጠ ከፍተኛ የሕይወት መሥዋዕትነት እየከፈለ እንጂ። በ1847 ዓመተ ምህረት አካባቢ ዳግማዊ አጼ ቴዎድሮስ ንጉሠ ነገሥት ሆነው ወደ ሥልጣን ሲመጡ ካፈለቋቸው ዘመኑን የቀደሙ ስልጡን እሳቢዎች መካከል ኢትዮጵያ የሙሉ ጊዜ ሥራው ሀገር መጠበቅ የሆነ በሕግ የተደራጀና በአግባቡ የሰለጠነ የነፍስ ወከፍና የቡድን መሣሪያዎችን የታጠቀ ቀለብ የሚሰፈርለትና ደሞዝ የሚቆረጥለት ወታደር እንዲኖራት ማድረግ አንዱ ነው። ንጉሠ ነገሥቱ በኢትዮጵያ መደበኛ ሠራዊት ለማደራጀት ሲወጥኑ ቀደም ሲል ተጠሪነታቸው ለመኳንንቱና ለመሳፍንቱ አድርገው የአሳዳሪዎቻቸውን ጥቅም ለማስጠበቅ ጎራ ለይተው ሲፋለሙ የነበሩትንና በተበታተነ መንገድ እዚህም እዚያ ትጥቅ አንግበው እርስ በርስ ሲጠፋፉ የኖሩትን የመሳፍንቱን ጭፍሮች በአንድ የእዝ ሰንሰለት እንዲመሩ በማሰባሰብ ከጠባብ የአካባቢ አመለካከት ተላቀው ሰፋ ያለ ሀገራዊ አስተሳሰብና የሀገር ፍቅር ስሜት እንዲኖራቸው በማስቻል ሀገርን ከውጭ ጠላት ለመከላከል በአንድነት መቆም የሉዓላዊ ክብር ቁልፍ መሆኑን ለማስረጽ ሞከሩ። አደረጃጀቱ መልክ እንዲይዝና መሪና ተመሪው እንዲለይ የራስ፣ የደጃዝማች፣ የፊት አውራሪ፣ የሊቀ መኳስ፣ የባላምባራስ፣ የሺ አለቃና የሃምሳ አለቃ ማዕረጎችን በየደረጃው ላሉ አዛዦች በሹመት መስጠታቸውን የታሪክ መዛግብት ያስረዳሉ። ዘመናቸው የኢትዮጵያ የአንድነት ዘመን መባቻ የማዕከላዊ መንግሥት ትንሣኤና የሀገሪቱ ሉዓላዊነት መነሻ የሚባልላቸው አጼ ቴዎድሮስ በዚያ የዳበረ የኢንዱስትሪ ልምድና ዕውቀት ባልነበረበት ዘመን 10 መድፎችን በኢትዮጵያ አምርተው ለመጠቀም ማሰባቸው ለብዙዎች ወቅቱን ያላገናዘበ የማይጨበጥ ሕልም ቢመስልም ለማሰራት ከወጠኗቸው መድፎች መካከል ትልቁንና ሴቫስቶፖል የሚል ስያሜ የተሰጠውን መድፍ እውን ማድረግ ችለዋል። በርግጥ ሴቫስቶፖል ሙያውን ጠንቅቀው በማያውቁ ነጮች የተሠራ በመሆኑ በተተኮሰ ጊዜ ራሱን ማፈንዳቱን የተለያዩ የታሪክ ጸሐፊያን ከትበውታል። ሆኖም የአጼ ቴዎድሮስ መደበኛ ሠራዊት የመገንባትና የጦር መሣሪያን በሀገር ውስጥ የማምረት ትልም በራሱ ወላፈን ራሱን ካነደደው ሴቫስቶፖል ጋር የመከነ ቢመስልም በዳግማዊ አጼ ምኒልክ ዘመነ መንግሥት እውን ለሆነው የኢትዮጵያ መደበኛ ሠራዊት ግንባታ ፋና ወጊ መሆኑን መካድ አይቻልም።
لألم تكور هزبوج ينسانت شبوني لكوثو تكوروج نتش بسرعو يتور مساريا ورارين مامبركك ندميشلو ياسغن الزبو بك انيقزات سر يماككو ينبرو يا أفريكا تكور هزبوج نيانك كاونا إثيوبيا يملاو تكور هزب ينسانت تمساليت مهونوان يارغا قتو تالاكو يا أدوا دل بجغنوج إثيوبيا ويان ودري لش تغارلو يا ألما جناس دناكي قدل خونو بتمزقبه በአስራ ሁለተኛው ዓመት ዳግማዊ አጼ ምኒልክ ወታደር በጭፍራው እንዲቀመጥ ሥራዊት ሁሉ የጦር ትምህርት እንዲማር የሚጠብቅ የንጉሠ ነገሥት ሥራዊት አለቃ የሆነ የጦር ሚኒስቴር መመስረታቸውንና ፒታውራሪ ሀብተ ጊዮርጊስ ዲነግዴን የጦር ሚኒስትር አድርገው መሾማቸውን በመግለጽ በ1900 በኢትዮጵያ መደበኛ ሥራዊት መቋቋሙን ይፋ አደረጉ። يتور منيستر مكواكوام يودو فيتو يتيوبيا سراويت زمنون بميمت اللك لمدراجت منقد مجمرون ياسكن الزبسيون مدبنيا سراويتو سنادرياج بارود بيت ورواري وخا سنكو بالموان مالفيا يألفن زبنيا غاشا جاكري يتيجي تورنا جندبل يتبال الدرجاجت اندينورو تدرقا. ዳግማዊ አጼ ምኒልክ የጦር ሚኒስቴርን በማቋቋም ብቻ መደበኛ የሥራዊት መስረታ ሂደታቸውን አልገቱም። ለሥራዊቱ ትጥቆችን ያመርት ዘንድ በአዲስ አበባ ከተማ የጥይት ፋብሪካ ለመገንባት አቀዱ። መሳሪያ ያለውና የመሳሪያ ባለቤት የሆነ ሁሉ ለጥይት ፋብሪካው ግንባታ የሚውል ገንዘብ ማዋጣት እንዳለበት የሚያዘውን መመሪያ ተከታትሎ ማስፈጸም የጦር ሚኒስቴር የመጀመሪያ ተግባር ሆነ። እናም ከባለመሳሪያዎች በተዋጣው ገንዘብ የተገነባው የጥይት ፋብሪካ በ1903 ዓ.ም ተመረቀ። የውጅግራና የወጨፎ ጥይቶችን ማምረት ጀመረ። ከዳግማዊ አጼ ምኒልክ ከልፈት በኋላ እንደቀደሙት ዘመናት ሥራዊቱ ንጉሠ ነገሥቴ ሞቱ ብሎ ሳይበተን ዙፋኑን በወረሱት በታዳጊው ልጅ ኢያሱ ስር ሆኖ አገልግሎቱን ቀጠለ። ይህም ነገሥታት ቢቀያየሩ የጦር ሥራዊቱ በአደረጃጀቱ ጸንቶ ሀገር የማስከበር ኃላፊነቱን የመወጣት እሳቤን እየተላበሰ መምጣቱን ያመላከተ ነው። ልጅ ኢያሱ ወይም አቤቶ ኢያሱ በኢትዮጵያ የመደበኛ ውትድርና ታሪክ ውስጥ በተለይ ከወታደራዊ ሰልፍ ጅማሮ ጋር ተያይዞ ስማቸው ይጠቀሳል። ስመጥሩ የታሪክ ጻፊ ብላታ መርስኤ ሐዘን ወልደ ቅርቂስ አጼ ኃይለ ሥላሴ ከ1922 እስከ 1927 በሚል ርዕስ በታተመው መጽሐፋቸው በኢትዮጵያ ዘመናዊ ወታደራዊ ሰልፍን ማሰልጠን የተጀመረው በ1906 በአቤቶ ኢያሱ ዘመነ መንግሥት መሆኑን ይጠቅሳሉ። የሰልፍ አሰልጣኞቹ ሥራ ፍለጋ ወደ ሊቢያ ትሪፖሊ ሄደው የወታደራዊ ሰልፍ ትምህርትን ቀስመው የተመለሱ ኢትዮጵያውያን እንደነበሩም ታሪክ ጸሐፊው አስፍረዋል። እነዚህ ለመጀመሪያ ጊዜ የወታደራዊ ሰልፍን የተማሩ ወታደሮች ጥሩምቡሌ የሚል መጠሪያ የነበራቸው ሲሆን ምናልባትም አሰልጣኞቻቸው ሊቢያ ትሪፖሊ የተማሩ በመሆናቸው ጥሩምቡሌ የሚለው መጠሪያ ትሪፖሊ ከሚለው የመጣ ሳይሆን እንዳልቀረ ይገመታል። የሆነ ሆኖ ጥሩምቡሌ የተባሉት ወታደሮች በዚያው ዘመን የአራዳ ዘበኛ በሚል ስያሜያቸው ተቀየረ። ነገሥታትና መሪዎች በተለያዩ ጊዜያት በተለያዩ ምክንያቶች ከስልጣን መንበራቸው ይወርዳሉ። አንዱ ሲወርድ ሌላው ይተካል። በማንም የማትተካ በምንም የማትቀየር ሀገርን ክብርና ሰላም ማስቀጠል ግን የጦር ሥራዊቱ ኃላፊነት ሆኖ ይቀጥላል። በ1910 በልዑል አልጋውራሽ ራስ ተፈሪ የአልጋውራሽነት ዘመን የክቡር ዘበኛ ጦር መቋቋም ከአጼ ምኒልክ የጦር ሚኒስቴር መመስረት ቀጥሎ ለኢትዮጵያ የመደበኛ ውትድርና ሂደት ወሳኝ እርምጃ ነው ሊባል ይችላል። ራሳቸው ቀዳማዊ ኃይለ ሥላሴ ሕይወቴና የኢትዮጵያ እርምጃ በተሰኘው መጽሐፋቸው በቀድሞ ዘመን ወታደር የሚሆን ሰው ሁሉ
በዘለማድ እንጂ በወታደር ትምህርት ቤት ሰልጥኖ እንደማያውቅ ተቀሰው ከ1911 ዓመተ ምህረት ጀምሮ ግን የወታደርነት ትምህርት ቤትን አቋቁመው ውትድርናን በትምህርት ቤት እንዲማሩ ማድረጋቸውን አስፈረዋል። በርግጥም ቀዳማዊ ኃይለ ሥላሴ በስልጣን ዘመናቸው በዘለማድ ሚሰራበትን የውትድርና ሙያ መልክ በመቀየርና ወደ ዘመናዊነት በማምጣት ቀደም ሲል የመትረየስ ዘበኛ በኋላም የክቡር ዘበኛ የሚል ስያሜ የተሰጠውን ጦር ሰራዊት በውትድርና ሙያ እንዲሰለጥን በማድረግ ተግባራዊ እርምጃቸውን አንድ ብለው ጀምረዋል። ይህ እርምጃ የአንድን ወታደር አካላዊ አእምሯዊና ስነ ልቦናዊ ዝግጁነት ወታደራዊ ስነ ሥርዓት በማነጽ በታጠቀው የጦር መሳሪያ በአግባቡ የሚጠቀምበትን ክህሎት በማስጨበጥና በአንድ ወጥ ወታደራዊ ዶክትሪን የሚመራ ዘመናዊ ሰራዊት በመፍጠሩ በኩል ለውጥ ያመጣ ነበር ማለት ይቻላል። ይህ በሀገራችን በዘመናዊ መልኩ የተደራጀው የክቡር ዘበኛ ጦር ከ1914 ጀምሮ በኢትዮጵያ ታሪክ የመጀመሪያው በየወሩ ቀለብ የሚሰፈርለትና ዓመታዊ ደሞዝ የሚታሰብለት ለመሆን በቅቷል። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት ኢትዮጵያን ከጠላት የሚከላከልና ሉዓላዊ ክብሯን የሚያስጠብቅ ሠራዊት ለመመሥረት በነበረው ከፍተኛ ትኩረት በ1920 ዓመተ ምህረት 6 የውጊያ አውሮፕላኖችን ጨምሮ 11 የተለያዩ አገልግሎቶችን የሚሰጡ አውሮፕላኖችን ወደ ሀገር ውስጥ በማስገባት የኢትዮጵያ አየር ኃይልን ለማቋቋም መሠረት ተጣለ። የቀዳማዊ ኃይለ ሥላሴ ዘመናዊ የጦር ሠራዊት የመገንባት ሐሳብና ተግባር መሠረታዊ የውትድርና ሥልጠና በመስጠት ብቻ አልተወሰነ። ለተከታታይ 3 ዓመታት እጩ መኮንኖችን እያሰለጠነ የማውጣት ግብ የተቀመጠበት የሆለታ ገነት ጦር ትምህርት ቤት ጥር 21 ቀን 1927 ዓመተ ምህረት 128 እጩ መኮንኖችን ተቀብሎ ማሰልጠን ጀመረ። ይሁን እንጂ ወራሪው የኢጣሊያ ጦር በ1888 ዓመተ ምህረት የደረሰበትን ሽንፈት ለማካካስ ለ40 ዓመታት ያህል ሲዘጋጅ ቆይቶ በ1928 ዳግም ለወረራ በመምጣቱ ለ3 ዓመታት የታቀደው የእጩ መኮንኖች ሥልጠና በአንድ ዓመት ሊጠናቀቅ ግድ ሆነ። ኢትዮጵያውያን አርበኞች፣ መሬታችን በባዕድ አትረገጥም፣ ሰንደቅ ዓላማችን ከክብሯ አትወርድም በሚል በዱር በገደል ተሰደው ወራሪን ሲፋለሙ መላ የኢትዮጵያ ዜጎች እምቢኝ ለነጻነቴ ብለው ወራሪውን እረፍት በመንሳት የ1888ቱን የአባቶቻቸውን ወኔ ወርሰው ስለ ኢትዮጵያ አንድነት እየፈፋው ሲዋደቁ የጥቁር አንበሳ ኮርስ የሚል መጠሪያ የተሰጣቸው የሆለታ ገነት ጦር ትምህርት ቤት ምሩቃንም አብረዋቸው በመሰለፍ ለ5 ተከታታይ ዓመታት ታሪክ የማይዘነጋው ገድል ፈጽመዋል። የሆለታ ገነት ጦር ትምህርት ቤት በወረራው ምክንያት ያቋረጠውን የእጩ መኮንኖች ሥልጠና ሀገራችን በኢትዮጵያውያኑ አርበኞች ታላቅ ተጋድሎ ከወራሪው ነፃ ስትሆን ዳግም በመቀጠል በሀገራችን የውትድርና ታሪክ ውስጥ ዝናቸው በጉልህ የሚነሳ ስመጥር አመራሮችን ማፍራት ችሏል። ከገነት ጦር ትምህርት ቤት በመቀጠል በሀገራችን በሁለተኝነት ተጠቃሽ የሆነው በአዲስ አበባ ተቋቁሞ የነበረው የክቡር ዘበኛ ጦር የእጩ መኮንኖች ማሰልጠኛ ትምህርት ቤት ሲሆን የጦር ትምህርት ቤቱ በ3 ዙር ሥልጠና ካካሄደ በኋላ ሥራውን አቁሟል። በወቅቱ ሰልጥነው ከወጡት መኮንኖች መካከል ለዓለም አቀፍ የሰላም ማስከበር ተልእኮ ኮሪያ የዘመተውን የኢትዮጵያ ሰላም አስከባሪ ሠራዊት መርተው አኩሪ ታሪክ ያስመዘገቡ ይገኙበታል። ስለ የሰለጠነ ሠራዊት ግንባታ ከተነሳ ከዓለም አቀፋዊ የውትድርና ግዳጅ አወጣት ጋር የተዛመደ ችሎታ ያላቸውና ዘመናዊ የጦር መሳሪያዎችን መጠቀም የሚያስችሉ አመራሮችን የማፍራት ዓላማን ሰንቆ በ1950 የተከፈተውን የሐረር ጦር አካዳሚ ጠቅሶ ማለፉ ተገቢ ይሆናል። የኢትዮጵያ መደበኛ ሠራዊት ግንባታ ከጊዜ ወደ ጊዜ ታላቅ እመርታ እያሳየ በመምጣቱ
1944 የኢትዮጵያ ጦር ሰራዊት ወጥ የሆነ የደንብ ልብስና የበታች ሹም የመስመራዊ መኮንን የከፍተኛ መኮንን የጀነራል መኮንንና የማርሻል የማዕረግ ምልክቶችን እንዲለብስ ተደነገገ። በ1946 ደግሞ የኢትዮጵያን የባህር ኃይል ጥቅሞች የማስጠበቅና የባህር በሯን የማስከበር ተልእኮ ያለው የኢትዮጵያ የባህር ኃይል እንዲሆን የአየር ክልሏን ደህንነት የማረጋገጥ ኃላፊነት የተጣለበት የኢትዮጵያ አየር ኃይል የራሳቸውን በጀት ተመድቦላቸው እንዲዋቀሩ ተደረገ። ከ1900 ጀምሮ የጦር ሚኒስቴር በሚል ስያሜ ይጠራ የነበረው ተቋም በ1947 የሀገር መከላከያ ሚኒስቴር በሚል ተተክቶ ሦስቱንም ኃይሎች ማለትም የኢትዮጵያ ጦር ሠራዊትን፣ የኢትዮጵያ ባህር ኃይልንና የኢትዮጵያ አየር ኃይልን በጋራ እንዲያስተዳድር ተደረገ። በዚያው ዓመት ሜጀር ጄኔራል ሙሉጌታ ቡሊ በጠሪነታቸው ለንጉሠ ነገሥቱ ሆኖ በኢትዮጵያ የመጀመሪያው ጠቅላይ ኤታማዦር ሹም ሆነው ተሰየሙ። በኢትዮጵያ የመደበኛ ሠራዊት ምስረታንና የሰለጠነ የሰው ኃይል ለመገንባት የተደረጉ ጥረቶችን እንዲሁም የውጭ ወራሪን አሳፍሮ ለመመለስ የተካሄዱ ትርጉም ያላቸው እርምጃዎችን ካነሳን በወቅቱ የኢትዮጵያ ሠራዊት ለዓለም ሰላም መረጋገጥ ያበረከተውን አስተዋጽኦ መግለጽም ተገቢ ይሆናል። የሀገራችን ሠራዊት የዓለም አቀፍ ሰላም ማስከበር ተልእኮ ታሪክ የሚጀምረው በ1944 በኮሪያ በ1953 ደግሞ በኮንጎ በተደረጉት የዓለም አቀፍ ሰላም ማስከበር ስምሪቶች ነው። በተለይም በኮሪያ ልሳነ ምድር ሰላምን ለማረጋገጥ ይቻል ዘንድ የመንግሥታቱ ድርጅት ለአባል ሀገራቱ ጥሪ ባደረገ ጊዜ ከአገራችን አፍሪካ ቀዳሚ ሆና ምላሽ የሰጠችው ሀገራችን ኢትዮጵያ ነች። ኢትዮጵያ ከተባበሩት መንግሥታት ድርጅት ጋር በተደረሰው ስምምነት በየዓመቱ በዙር እየተከፋፈለ የሚሰማራ ከ6000 የሚልቅ ሰራዊት ለማሰማራት የተስማማች ሲሆን ጦርነቱ በተጀመረ በዓመቱ የመጀመሪያው ዙር የቃኘው ሻለቃ የሰላም አስከባሪ ሰራዊት በ1944 ወደ ኮሪያ በመዝመት ከዓለም አቀፍ የሰላም አስከባሪ ኃይል ጋር ተቀላቀለ። ከንጉሠ ነገሥቱ ቃኘው የሚል መጠሪያ የተሰጠው የሰላም አስከባሪ ሰራዊት ለሀገራችን የዓለም አቀፍ የሰላም ማስከበር ታሪክ ገና ከጅምሩ በማይደበዝዝ ወርቃማ ቀለም ይጻፍ ዘንድ ተልእኮውን በብቃት የተወጣ በተንቀሳቀሰበት ሁሉ የአገርን ሰንደቅ ዓላማ ከፍ አድርጎ በማውለብለብ ለዓለም ያስተዋወቀ፣ ከሰላም ማስከበር ተግባሩ በተጓዳኝ ሰብአዊ ድጋፎችን በማድረግ የአገሩን መልካም ገጽታ አጉልቶ ማሳየት የቻለ፣ ዛሬ የሀገራችን መከላከያ ሰራዊት በዓለም አቀፍ የሰላም ማስከበር ተልእኮ ለተጎናጸፈው ክብርና ዝና መሠረት የጣለ ነው። ማያውቁት አገር ወደማያውቁት ሕዝብ እና በማያውቁት አየር ንብረት ሊለማመዱም ሊዋጉ የሚሄዱት በማያውቁት መሳሪያ ነበረ። እዛ እንደደረሱ ከማያውቁት ሕዝብ ጋር ተዋውቀው በማያውቁት መሳሪያ ተለማምደው ጦርነቱን ለመቀላቀል ይዘጋጃሉ። በሄዱበት ጊዜ እዛ የተባበሩት መንግስታት ተወካዮች፣ የጦሩ አዛዥ እና የኮሪያ ፕሬዝደንት ነበሩ የተቀበሏቸው። አመራሮቹ በዛን ጊዜ የነበሩት በስዊድኖች የ3 ዓመት የአመራር ኮርስ የወሰዱ ናቸው። በደንብ የሰለጠኑ ናቸው። ሁለተኛ የክብር ዘበኛ ሰራዊት ሌላው ጋም ይኖራል። ከብረት የጠነከረ ዲስፕሊን ነበር። በጣም ከብረት የጠነከረ ስንል ላይመስል ይችላል፣ ግን ነበር። እና እኔ እንደሚመስለኝ በዛን ጊዜ የአመራር ብቃት፣ የወታደሩ ዲስፕሊን ነው ለዛ ያበቃው ነው የምለው። መንግሥታት እየተቀያየሩ
هاجر جن بجنو شوى كبور مسوات النت ايك التلج ودليل عن يوم اراب تشغى كرالج ورها مسكرم اثرات انسل ساسابات تامت امرت زوداويو سرعات تغرسسو اتيوبياني ماسترادرو اتا لو تادرايو منغست تلالفا نيكوسان اغسطو كسلطان بيوردوم ያደረጃት ስራዊት ግን በወታደራዊው መንግስት አስተዳደር ስር ሆኖ የሀገርን ክብር የማስጠበቅ ግዳጁን ቀጠለ። በዳግማዊ ምኒልክ ዘመነ መንግስት የተደራጀው ስራዊት ባቤቶ ኢያሱ ከዚያም በቀዳማዊ ኃይለ ሥላሴ ዘመን የኢትዮጵያ መደበኛ ስራዊት ሆኖ እንደቀጠለ በወታደራዊው አስተዳደርም የሆነው እንደዚያው ነው። ምንም እንኳን ወቅቱ ሀገራችን በውስጥ ግጭቶችና በውጭ ጦርነቶች የታጠረችበት ቢሆንም ሰራዊቱን የማሰልጠን አደረጃጀቱን የማጠናከርና አዳዲስና ዘመናዊ ትጥቆችን የማስታጠቅ በሀገር ውስጥና ከሀገር ውጭ ወታደራዊ ሳይንስ ዕውቀትን ቀስሞ ከወቅቱ ጋር እንዲራመድ ለማድረግ የተከናወኑ ተግባራት ቀላል ግምት የሚሰጣቸው አልነበሩ። ኢትዮጵያ የመደበኛ ሥራዊት ግንባታ ሂደትን ጠብቆ በማስቀጠል በኮሎኔል መንግስቱ ኃይለ ማርያም በሚመራው የወታደራዊ መንግስት ዘመንም የተጠናከረ ግረኛ ሥራዊት የተደራጀ የሜካናይዝድ ኃይል ከጠላት ጀርባ ድንገት ተከስቶ ውጊያን መቀየርና ድልን በእጁ ማድረግን የተካነ የኮማንዶ ኃይል የጠላትን ይዞታ የማደባየትና የአየር ክልላችንን ደህንነት የማስጠበቅ ችሎታ ያለው የአየር ኃይል በባህር ላይ ሊከሰት የሚችል ውጊያን መመከትና የባህር ላይ ጥቅሞቻችንን የማስጠበቅ ብቃት የተካነ የባህር ኃይልን በማጠናከር በምስራቅ አፍሪካ ግዙፍ የተባለውን የኢትዮጵያ ጦር ሠራዊት መገንባት ተቻለ። ሀገራችን ኢጣሊያ ዳግም ወረራንና የ1956ቱን የሶማሊያ ተንኮሳ በጀግኖች ልጆቿ ብርቱ ክንድ በድል አድራጊነት የደመደመች ቢሆንም ከ1888ቱ የአድዋ ጦርነት በኋላ በ1969 ዓ.ም ያጋጠማት የሶማሊያ ወረራ በግዝፈቱ ጎላ ብሎ የሚጠቀስ ነው። ከኢጣሊያ ወራሪ ኃይል ሽንፈት ያልተማረችው ሶማሊያ ታላቋ ሶማሊያን የመመስረት ህልሟን ለማሳካት የራሷን የቀቢጸ ተስፋ ካርታ ስላ ከ700 ኪሎ ሜትሮች በላይ ድንበር አልፋ ግዛቷን እስከ አዋሽ ወንዝ ለማድረግና ያልተገባተን መሬት በኃይል ለመንጠቅ ወረራ ፈጸመች። የአልደፈር ባይነት ታሪክ ባለቤቶቹ ኢትዮጵያውያን ከመላ ሀገሪቱ ተሰባስበው በመስራቅ ግንባር እስከ ሐረርና ድሬዳዋ በደቡብ ግንባር ዶሎ ድረስ ዘልቆ የገባውን ወራሪ ለመደምሰስ ሥራዊቱን በሞራል በማበረታታት ሰንቅ በማዘጋጀትና አብሮት ግንባር ድረስ በመዝመት የሀገራችንን የግዛት አንድነት ለማስጠበቅና ወረራውን ለመቀልበስ በፍጹም የሀገር ፍቅር ስሜት የበኩላቸውን አድርገዋል። ሠራዊቱ በበኩሉ እንደቀደመው ዘመን ወታደራዊ አደረጃጀትን ባልተከተለ መንገድ ሳይሆን እግረኛና ሜካናይዝድ ተቀናጅቶ በመዋጋት የኮማንዶ ኃይሉ በታቀደ መልኩ ድንገተኝነትን በማትረፍ አየር ኃይሉም በፍጹም ጀግንነት የወራሪውን አቅም በማሽመድመድ ወራሪው እፍረትና ሽንፈትን ተከናንቦ ከግዛታችን ተጠራርጎ እስኪወጣና በሉዓላዊ ግዛታችን ሰንደቅ ዓላማችን ከፍ ብሎ እስኪውለበለብ ታሪክ የማይዘነጋው ገድል ፈጽሟል። እንደ የአድዋው ጦርነት ሁሉ የምስራቁ ጦርነትም በጦር ሠራዊቱ ጀግንነትና በመላው የኢትዮጵያ ሕዝብ ድጋፍ የተረጋገጠ ኢትዮጵያውያን የክብርና የነጻነት ገድላቸውን ዳግም በደማቸው የጻፉበት አኩሪ ታሪክ ነው። ለ17 ዓመታት በስልጣን ላይ የቆየው የደርግ መንግስት የስልጣን ጊዜው ወራሃ ግንቦት 1983 ዓመተ ምህረት አብቅቶ ስልጣኑ ነፍጥ አንግቦ ሲዋጋ በነበረው የኢሃዴግ መንግስት እጅ ሲወድቅ በኢትዮጵያ መደበኛ ሠራዊት ከተቋቋመበት ከ1900 ጀምሮ መንግስታት ሲቀያየሩ ሀገር ያስቀጠለ የሀገርን ዳር ድንበር ያስከበረና
በጊዜ ሂደት እየተተካካ የመጣው የኢትዮጵያ ጦር ሠራዊት ምናልባትም በዓለም የውትድርና ታሪክ ባልተለመደ ሁኔታ እንዲፈርስና እንዲበተን ተደረገ። የ83 ዓመታት ታሪክ ነበረው። በድሃ ሀገር አንጡራ ሀብት የሰለጠነና የተደራጀው የሀገርን ክብርና ነጻነት ከማስጠበቅ በቀር አንዳችም ፖለቲካዊ ግብ ያልነበረውን ባለታሪክ ሠራዊት አፍርሶ እንደ አዲስ መጀመር በዓመታት ጥረት የተገነባውን ተቋም ወደ ኋላ የመለሰና ብርቱ ጥረቶችንም በዜሮ ያባዛ ነው ሊባል ይችላል። ሙሉ በሙሉ ከአደረጃጀት እንዲወጣና ኢትዮጵያ የባህር ላይ ጥቅሞቿን እንድታጣ ያደረገው የኢትዮጵያ ባህር ኃይል መፍረስ ደግሞ በርካታ ሀገር ወዳድ ኢትዮጵያውያንን ያስቆጨ እርምጃ ነበር። ባህር ኃይልን የሚያክል ኃይል ማፍረስ አገርን እንደ ማፍረስ ነው የምቆጥረው። ዝም ብሎ በነፃ አይደለም ባህር ኃይል የተቋቋመ። ብዙ የአገሪቷ ንብረት፣ ብዙ የአገሪቷ ባለሙያዎች ጊዜያቸውን፣ እውቀታቸውን ኢንቨስት ያደረጉበትን ማፍረስ ማለት ለጠላት አገሪቷን አሳልፎ መስጠት፣ ለጠላት በሩን ከፍቶ እንደ መስጠት የሚቆጥረው። የእኛ መፍረስ የእኛ ስራ ማጣት ምንም አይደለም ለኔ። እኛ የተሻለ ኑሮ የተሻለ ደረጃ ላይ ነው ያለን። አገሪቷ ግን በእኛ ላይ ያፈሰሰችውን ንብረት ያለ ምንም ጥቅም ያለ ምንም ምክንያት ማጣቷ እጅግ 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 በጣም የሚያሳዝንና የጠላት ስራ ነው። በትጥቅ ትግል ላይ የተሳተፉ ታጣቂዎችን እንደ እርሾ በመጠቀም እንደ አዲስ የተደራጀ የመከላከያ ሠራዊት ምንም እንኳን የውትድርና ልምድና ዕውቀት የነበራቸውን የሠራዊት አባላት ያገለለ ቢሆንም በኮሪያና በኮንጎ የተጀመረውን የዓለም አቀፍ የሰላም ማስከበር ተልዕኮ በማስቀጠልና በዘርፉ የሀገራችንን ክብርና ዝና ወደ ላቀ ደረጃ በማሸጋገር የተሳኩ ተግባራትን አከናውኗል። የዓለም አቀፍ የሰላም ማስከበር ተልዕኮ አፈጻጸም ብቃቱን ከጊዜ ወደ ጊዜ እያሳደገ የመጣው የኢትዮጵያ መከላከያ ሠራዊት 1986 ጀምሮ የተባበሩት መንግሥታት የሰላም ማስከበር ተልዕኮዎችን ተቀብሎ ለአፍሪካ ወንድሞች ሰላም በሩዋንዳ፣ በብሩንዲ፣ በላይቤሪያ፣ በሱዳን ዳርፉር፣ በሱዳን አብዬ፣ በደቡብ ሱዳን ጁባና በአሚሶም ግዳጅ፣ በሶማሊያ ባደረገው ስምሪት የሰላም አምባሳደርነቱን በተግባር በማረጋገጥ ተመራጭ የሰላም ኃይል መሆን ችሏል። በአደረጃጀት በኩልም እንዲሁ ቀደም ሲል የመከላከያ ሚኒስትሩ ወታደርና የሠራዊቱ አዛዥ የጦር ኃይሎች ጠቅላይ ኤታማዦር ሹሙ ተጠሪነትም ለፕሬዝዳንቱ ወይም ለንጉሠ ነገሥቱ የነበረበት አሰራር በ1987 በወጣው የኢፌድሪ ሕገ መንግሥት ተቀይሮ የመከላከያ ሚኒስትሩ ሲቪል እንዲሆንና የጠቅላይ ኤታማዦር ሹሙ ተጠሪነት ለኢትዮጵያ ጦር ኃይሎች ጠቅላይ አዛዥ እንዲሆን ተወሰነ። በዚህም መሠረት የአገሪቱ የጦር ኃይሎች ጠቅላይ ኤታማዦር ሹም የመከላከያ ሠራዊቱን የማደራጀት የማሰልጠንና የማዋጋት ኃላፊነትን ወስዶ ተግባራዊ ማድረግ ጀመረ። ከ1983ቱ የሥርዓት ለውጥ በኋላ የእጩ መኮንኖች ማሰልጠኛ ትምህርት ቤቶችን በማጠናከር የአመራር የትምህርት ዘርፎችንና ሙያዊ የትምህርት መስኮችን በማስፋፋትና የሰለጠነ የሰው ኃይልን በማፍራት የተደረገው ጥረት በጥንካሬ የሚገለጽ ቢሆንም ሠራዊቱ ከፖለቲካ ወገንተኝነት ተላቆ ተልዕኮው ላይ ብቻ ማተኮር አለመቻሉ ወታደራዊ ግዳጁ ላይ መተማመን እንዳይፈጠር አድርጎታል። ወርሃ ግንቦት 1990 ዓ.ም በኢትዮጵያ መደበኛ ሠራዊት ከተመሠረተ በኋላ ሀገራችን ሦስተኛውን የውጭ ወራሪ ልትመክት ግድ ሆነ። በሰሜኑ የሀገራችን ክፍል የግዛት የይገባኛል ፍላጎቱን በኃይል ሊያስፈጽም የኤርትራ ጦር ድንበር አልፎ ጦር አሰልፎ መጣ። መላ የኢትዮጵያ ሕዝቦች ከታላቁ አድዋ ጦርነት በፊት በተለያዩ ጊዜያት በአድዋ ጦርነት፣ በኢጣሊያ ዳግም ወረራ፣ ደግሞም በሶማሊያ ጦርነት እንዳደረጉት ሁሉ ልዩነትና ውስጣዊ ቅሬታዎቻቸውን ለጊዜው ትተው ቅድሚያ ለሀገር ክብር በሚል እምነት ከመላ ኢትዮጵያ ተሰባስበው ከኢትዮጵያ መከላከያ ሠራዊት ጎን ተሰለፉ።
ኤርትራን ወረራ ለመቀልበስ በተካሄደው ጦርነትም ሰራዊቱ ከመላው የኢትዮጵያ ህዝብ ጋር በመሆን በፍጹም የጀግንነት ወን ያባቶቹን ታሪክ በድል አድራጊነት በመድገም የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ ማውለብለው ችሏል። ስለ 1990 የኤርትራ ወረራ ሲነሳ የሀገራቸውን ክብር ከፊት አስቀድመው በመበተናቸው የደረሰባቸውን የሞራል ስብራትና የመገፋት ስሜት ተቋቁመው በጦርነቱ የተሳተፉና ኢትዮጵያ ጦርነቱን በድል አድራጊነት እንድታጠናቀቅ የራሳቸውን ወሳኝ ሚና የተጫወቱ የቀድሞ ጦር አባላት ወታደር ከሀገሩ ክብር አንዳች የሚያስቀድመው እንደሌለው ያረጋገጡ ሕያው ምስክሮች ናቸው። ወርሃ መጋቢት 2010 ዓመተ ምህረት የተካሄደው ሀገራዊ ለውጥ በሰራዊቱ ቅርጽ ላይ አዲስ ነገር ይዞ መጣ። ቀደም ሲል የነበሩ የተቋሙ አዋጆች፣ ደንቦች፣ መመሪያዎችና አሰራሮችን በትኩረት በመመርመርና ጥንካሬና ድክመቶችን በመለየት ክፍተቶችን ለማስተካከል ከፍተኛ ተግባራት ተከናወኑ። የሀገር መልክ የሆነው የመከላከያ ሰራዊት ግዳጁን ከፖለቲካ ወገንተኝነት በጸዳ መልኩ ያከናውን ዘንድ ወታደር ሀገር እንጂ ብሔር የለውም በሚል መርህ ኢትዮጵያን የሚመስል ግልጽ በሆነ ደንብና አሰራር የሚመራ ኢትዮጵያንና ሕዝቦቿን በእኩልነት ለማገልገል ብቃትም ዝግጁነትም ያለው ለሀገሩ ክብርና ለሕዝቡ ሰላም መረጋገጥ ሕይወት እስከ መክፈል የቆረጠ ሆኖ እንደ አዲስ እንዲደራጅ የሚያስችል ስር ነቀል ሪፎርም ተካሄደ። የሰራዊቱን መብት የሚያስጠብቁ፣ ግዴታውን በአግባቡ እንዲወጣ የሚያስችሉ፣ ተልእኮውን በጠራ መንገድ እንዲገነዘብ መንገድ የሚያመላክቱ አዳዲስ የማሻሻያ አዋጆች፣ ደንቦች፣ መመሪያዎችና አሰራሮች ሥራ ላይ ዋሉ። ፈርሶ የቆየውን የኢትዮጵያ የባህር ኃይልን እንደ አዲስ በማቋቋም የኮማንዶና አየር ወለድ ኃይልን በጽኑ መሠረት ላይ በማቆም የኢትዮጵያ አየር ኃይል የኢትዮጵያ የአየር ክልልና ስፔስን ደህንነት በአስተማማኝ ደረጃ በሚያስጠብቅ ቁመና ላይ እንዲገኝ በማድረግ አዳዲስ የአሰራር ለውጦች ተከናወኑ። የሰው ኃይል አደረጃጀቱን በኢትዮጵያ የሰራዊት ግንባታ ታሪክ በከፍተኛ ሁኔታ ማሳደግ ተችሏል። በትጥቅ ረገድ ረጅም ርቀት ተወንጨፈው የጠላትን ኢላማ የሚያደባዩ በአየር ላይ ተምዘግዝገው የጠላትን ይዞታ ወደ አመድነት የሚቀይሩ ከላንቃቸው የእሳት ወላፈንን ተፍተው የጥፋት ላንቃዎችን የሚዘጉ ዘመኑን የሚመጥኑና ወደፊት ሊያጋጥሙ የሚችሉ ጦርነቶችን ታሳቢ ያደረጉ የረቀቁ ትጥቆችን በመታጠቅ ኢትዮጵያን ለመተንኮስ የሚያስቡ ቢኖሩ ሐሳባቸውን ደግመው እንዲያስቡበት የሚያስገድድ አቅም መገንባት ተችሏል። የሰራዊቱን የማድረግ አቅም የሚያለቁ፣ ዝግጁነቱን የሚያረጋግጡ፣ አካላዊ ስነ ልቦናዊና ሞራላዊ ብቃቱን የሚጨምሩ ከመሠረታዊ ውትድርና ማሰልጠኛዎች እስከ የበታች ሹም ትምህርት ቤቶች፣ ከመስመራዊ መኮንኖች ማፍሪያ ተቋማት እስከ ከፍተኛ አመራር አቅም መገንቢያ ማዕከላት፣ ከስታፍ ኮሌጆች ዓለም አቀፍ የሰላምና ጸጥታ ትምህርቶች እስከሚሰጥባቸው የትምህርት ተቋማት፣ ከኮሌጆች እስከ ከፍተኛ ዩኒቨርሲቲዎች ከነበራቸው ደረጃ ከፍ ብለው ኢትዮጵያንና ሰራዊቷን በሚመጥልክ ተጠናከሩ። አሁን የኢትዮጵያ መከላከያ ሰራዊት ኢትዮጵያን ከውጭ ወራሪዎችና ከውስጥ ጸረ ሰላም ኃይሎች ጥቃት መከላከል በሚችልበት አስተማማኝ የብቃት ደረጃ ላይ ይገኛል። ዛሬ የኢትዮጵያ መከላከያ ሰራዊት የሀገር ውስጥ ሰላምን ለማረጋገጥ ከተሰማራበት ረፍት የለሽ ግዳጅ
اسکالما کافی سلام ماسک برتریکو اجیک سفاف فیگ داجوچن ببکات یه تو تایگینن یه تیغیانم یه مدر فتنات گفت به تیغیان مسبسب مسناکلنا یه تفترن نا سوسرش تقدارو توش محل بچگن نتالفو لامت کلش هاجرو کبر مت کلش یوتون یالس سطلم کفن یه تزگات جو یه میموت لات هاجر نازبنجی بلی جنت میکوم لات بهره لیلو یه تیپیام کلا کیا سرایت زاریم هاجرو کبر من رجعت بچگن نت زبق ومان یکفته ولک ایتی اینت یهونو کرو کزیخ آخری کفته وردو بمندر لک ماسه یم ما چالو هاجر ودات لبیهر لپولتیکان نالهایمانو تایو گنتنی نت سفرایلی لو کرد اینا من گستاسیک ایرو هاجر یاسکت الله زمان آتن یتشا گرو انگافا یم تو کلشوا ایتی یادک کلنیا ملکی هونو یه ایتی پیام کلا کیا سرایت بفتناو چلو یس انا نجم بأثون ساعة مهال ترمامدو حجرن لتولد لأسرك تزجاج توال يخ بأند جنبري تكنابونا يأندوك تتجبر عيدلهم عند متو أسراس الدس ثامتاتني فجة يتولد يكبر بلوش تاريكنجي يجيب يالو على وينتنا يزبو جوان سلام لما رجعت بدور بجدل لتوعدك عاتشو یتیت یا سرایت هناتشو به یه زمانتو هاجر لسر راچو نه دنبال لسکب راچو به برها و قایان داد به کنوم فتن هرور بلی تو یکف فاکور سلاح هاجراتشو که بر واقع لکف فلاتشو یه زمانتو یه جراساتشو انتاریک لانو راچو لنانت ل ایتیوپ یا وتاد روچ که بری هم Shout out to you.